እዚህ ሀገር የደሙር አንድ የከጀመረ የዘር ማንዘር ታያሳልቅ አይቆምም አንዱ ለመመለስ ሌላው ለመጨመር በቃ በደሙር ውስጥ ያለ ሰው ለም የቆቅ ኑሮ ነው የሚኖረው አባቴ ግን በገደለ ቢበዛ በቀናት ውስጥ በአደባባይ ተንጎባለ ለመጣ እህት ይበልጥ አሳዘነች በእንዲህ አይነት ጊዜ ሴት ያውን በሽተኛ ሆኖ እንደመፈጠር መከራ እንደሌለ ተሰምቶኛል ይህንን ስሜት ይዞ ከነዚህ ሰዎች ጋር ያውን በጉዞት ጉዞ ፈጣሪ ስንት አይነት ፈተና አለ አባቴ ለረጅም ሰዓት ግቢ ውስጥ እየተንጎባለለ የመጡ አበጀህ ወንድ እንዲ ነው እንጂ በማለት የሚያሞጋግሱትና ለሁኔታው የሚጠቁቱን ሁሉ በኩራት ሲያስተናግዳ መሸ እኔ ግን እህት ይህንን ሁሉ እየሰማች እንዴት ስትሆን እንደምታድር ማሰብ ጭንቀት ፈጥሮብኛል ጨለማው ላይን ሲዝ ግን አያቴና አባቴ ተያይዘው ገቡ አያቴ ዛሬ ህመሟም ድካሟም ለቋታል እንዲያው ይችን ዝም ብላ እኮ ነው የምትበረግግ አባቱ ያመጣ ብላ ነው እሺ ትንንሾቹ ለምን ወሰደቻቸው አባቴ በእንጀራ እናቴ ላይ እየተቆጣ ነበር የገባው እንጀራ እናቴ የት እንደሄደች የመጣልኝ አሁን ነው ከወንድሞቹ ውስጥ አንደኛው 18 አመት የሆነው ነው እንዲህ አይነት ነገር ሲመጣ ደግሞ ለእንጀራ እናቴ የመጀመሪያው ስጋት እሱ ነው የሚሆነው አይ ታናናሾቹ እንኳን እንዲያው ላቀልየት ነው አያቶቻችን ጋር እንሄዳለን ብለው እምቢ አሏት ምን ታርግ ብለህ ነው የወለደዳ ነው አያቴ ለመጀመሪያ ጊዜ ለእንጀራ እናቴ ስትከራከር ሰማው የማይረባ ንፍጥ ሸሽቶ ሊያመልጥ ነው በእናቴ ቀሚ ሸፍንኝ የሚለው አባቴ የወንድሜ ላይ ነበር የደነፋው እሱ ስንት ስድብ አስተናግዶ አሁን የገዳይ ካባ ስለለበሰ በፈሪ መናደር ጀምሯል እንኩሮዬን ጨርሼ ድስት ጥጄ ስለነበር ቁጭ ብዬ እያዳመጥኳቸው ነው አረሱስ አልፈቀደም እሷ እምቢ ብላው ነው እንጂ እንደውም የት ነው ያለው ሄጀ ካላየሁት ብሎ እሪ ብለን ስታለቅስበት ጊዜ ጨንቆት ነው ነገሩ እንዲያው እምቢ አልከኝ እንጂ አንተም ለዛሬ እንኳን ወጣ ብለህ ብታድር ደስ ይለኝ ነበር እንዲያው ኋላ ነው እንጂ የሚቸግረው እንዲህ በትኩሱ እየተክለፈለፈ የሚመጣ አይጠፋም አያቴ ስጋት እየተነበበባት ነበር የተናገረችው ኧረ እኔ ትመለድም ምን አባቱ ነው ደግሞ መደቡ ላይ ከተዘረጋው አጎዛ ላይ በድካም ስሜት እየተቀመጠ ተናገረ ምንድነው አንቺ የምታጨሽበት አታነጂውም ምን እየሰራሽ ነው ወዲያው ጭው ዞር በይ አታጭሽበት ደግሞታል ይችን ኩሮ አያቴ ተቆጣች ዛሬው አይደስታዋ ቀን እንኳን ለእኔ ዘና ያለ ቃል የላትም ወጥ ለስራ ብዬ እኮ ነው ትንሽ ነው ያለው እስቴን እያማሰልኩ መለስኩ ለእሱ ብቻ ሳይሆን አጠገባቸው ሁኜ የምሰማበት እድል ባገኝም እወድ ነበረ ዝተት ዘብተሽው ይሆናል ያው ጭውና ዞር በይ ወዲያ ዛሬ ለልጄ ራሴ የጀግና አራት ሰርቼለታለሁ ኧረ የጀግናስ ብቲ በቀደም ይህን ጉዳይ እንዳከናወንኩ ከአቶ አሰፋ ቤት ሂጄ ትልቅ ሙከታ አርዶ እንዴት አድርጎ ተቀበለኝ መሰለሽ አሰፋ አያቴ ለማስታወስ እየሞከረች ጎራ ጠየቀችው ያ አንድ ጊዜ በሮች ጠፍተውበት ረገረግ አወቅኩት ልጄ እንዴት ያለ ጥሩ ሰው ነው አደረህን እግዚአብሔር ይስጠው ሰው ማለት በእንዲህ አይነቱ ቀን ከጎን የሚቆም ነው በል የሰው ውለታ እንዳታጠፋ ነይ አንቺ ነይ ደክሞታል እናምጣለትና በልቶ ይተኛ ተነስታ ወጣች ሰዓቱ ጨልሞ ነበር አያቴ ጎንበስ ብላ ግቢ ውስጥ የተጋደሙትን ግንዶች እየዳበሰች ወደ ቤቷ ሄደች ድስቱን አውጥቼ ተከተልኳት ትንሽ የሸክላ ድስት ዶሮ ሰርታለች ስገባ ኩራዝ ለኩሳ ክዳኑን ከፍታ ስታ ያገኘዋት ሽቷ ብቻ የምትበቃ ወጥ በእንች ያዥና ሂጅና ድስቷን አንስታ አቀበለችኝ ምኑን እርኩስ መንፈስ አብራ እንደሰጠችኝ እንጃ ምን
ለሰራ ነው ጀግና የሆነውና የጀግና ምግብ የተሰራበት ራሴን ነበር የጠየቅኩት። እርግጥም ይሄ ነገር የተንሻፈፈ ስም እንደሆነ ማሰብ ጀምሬያለሁ። እዚህ ግድያ የህትን ዘግናኝ ሀዘን የእንጀራናቴን ጥልግስ ጥልቅ ስጋት ብቻ እንዳተረፈ ነው ያሰብኩት። አባባን ድሮም አልወደውም። አሁን ደግሞ የህትን ሰቀቀን አይቼ ይበልጥ ጣልቻለሁ። ለታሪኩ ስራ መሰረት ባላውቅም በዚህ ቤት ያልሆነ ነገር እየተደረገ እንዳለ ተጠራጠርኩ ቆይቻለሁ። እኔም ቢሆን ጠና ሐሳብ እንዳልሆነ ገብቶኛል። እንዳላደርገው የሚያበረታታ ግን አላገኘውም። ከቅርብ ጊዜ ወዲህ እንዲህ ያለው ሞገደኛ የሆንኩ መጥቻለሁ። እንደሚያስቆጣኝ እንደሚያስደበድበኝ ባውቅም ማድረግና መጋፈጥ አልተውኩም። ምናልባትም በዚህ ቤት የሚያወጣኝም የሚገላግለኝም ስላጣው ተስፋ ሳልቆርጥ አልቀረውም። አሁንም ገና እንደወጣው እግሬን ወደ ግንዱ ገባ አድርጌ ወደፊት ወደቅኩ። ከፊት ለፊቴ በራ የሄደችው ዶሮ ወጥ በርካታ ትንንሽ የሆነችውን ሸክላ ድስቷን አልፋ አቧራውን አርከፈከፈችው። የዛሬው ትረካችን ይህንን ይመስላል። ሐሳብ አስተያየት ካላችሁ በኮሜንት አቀብሉ። ውድ ተመልካቾች ሰብስክራይብ፣ ኮሜንት፣ ሼር እያደረጋችሁ ለሌሎች እንዲደርስ ተባበሩ። በቀጣዩ ትረካ እስከምንገናኝ መልካም ጊዜ።